ኢትዮጵያ ሊንክ እንደቀጠለ ነው። የሞመንት ኦፍ ትሩዝ ጥያቄዎቻችንም ቀጥለዋል። ዲበ ኩሉ ዲበ የፕሮግራማችን እንግዳ ነው። ሞመንት ኦፍ ትሩዝ ላይ ያለ ነው። ስለ አዲሱ አልበሙም ያወራን ነው። ወደ ጥያቄዎች ከመሄዳችን በፊት ዲበ እስካሁን እንዴት ነው? ጥያቄዎቹ ቀላል ናቸው? ቀላል አይደሉም ግን ያው መመለስ ስላለብኝ መልሼ። እሺ ስለ አልበሙ ትንሽ እናወራ ወደ ጥያቄዎች ከመሄዳችን በፊት 13 ዘፈኖች አሉት። የቱ ጋር ነ የልቤ ዜማ የሙዚቃ ቪዲዮም ተሰርቶለታል። ሌላ የሙዚቃ ቪዲዮ የሚሰራለት ሙዚቃ አለ? አዎ ይኖራሉ። እንትኛው ገና አልወሰንባቸውም ግን ያሰብናቸው አንድ ወይ ሁለት ወይ ሶስት ሙዚቃ ቪዲዮዎች አሉ። በቅርቡስንም ለህዝብ እናደርሳለን። ኦኬ። ግን ምን ያህል ለፋችሁበት አልበሙ እንዴት ነበር? ሂደቱ በጣም አስቸጋሪ ነበር እንዴት ነበር? ስንት ጊዜ ቆየ? አልበሙ ሁለት አመት ምናምን ይሆናል ካለቀ። ግን ያው በነበረው ሁኔታ አንጻር ማለት ነው በጦርነቱም በለው በኮቪድም በተለይ ኮቪድ ነው መጀመሪያ በቃ ከጦርነቱም በፊት ኮቪድ ላይ ነበር የጀመርኩት አልበሙ። የዛን ጊዜ እንግዲህ እዚሁ ስቱዲዮ ውስጥ ነው ሀሳቡን ከሳሚ ጋር የጠነሰስ ነው አይዲያዎቹን ስለምን ቢሆን ኮንቴንቱ ይሄ አልበም ጥሩ ይሆናል ውስጥ ያሉትን ነገሮች ጭምር ማለት ነው። ከዛ ከልምሽ ጋር ነው ፊልማ ገብራ የተገናኘ ነው። እኔም ዜማዎችን እየሰራው ይልማ ጋር ወስዳለው። ይልምሽም እንደዚህ ሙዚቃ ይሄ ሙዚቃ ብትሰራ ይለኛል። ግጥሞቹን አይዲያዎቹን ዲስከስ እያደረግን እንደዛ ያያልን። ከዛ ከያምሉ ጋር ደሞ ተገናኘን። ከያምሉ ጋር ሁሉ ጊዜ ለመስራት እናስብ ነበር ሙዚቃ ሰው ሄ ጥሩ እድል ሆነና ብዙዎቹ ሙዚቃዎች ያምሉ ነው የፕሮዲውስ ያደረገው። ያምሉ በግጥም በዜማና በሙዚቃ አሬንጅመንት ተሳትፏል። ሰው እነዚህ ነገሮች በቃ ወደ አልበም ይሆን እንደቀልድ ነው የጀመርነው። አንድ ዘፈን ይያል ሁለት ይያል በሁለት አመት ውስጥ ኦልሞስት አልበም መሆን የሚያስችለው ነገር ደረጃ ድረስ ሰራ። ወገን ከሆነ ጊዜ በኋላ ያው ጦርነቱም ሲብስ ምንም ይሄ ኮቪድም በጣም ስትሮንግ የሆነ ሲሄድ ሆልድ አረግ ነው። የዛን ሰዓት ላይ ትንሽ መውጣት በሚገባው ሰዓት ላይ ሳይወጣ ሲጋራ አንድ ሙዚቃ ይዛ ውስጥ ተቀመጥ እንትን ኢነርጂህንም ሳክ ያረጋል አይደል? ሶ ምን ሆነ ግን ለበጎ ሆነና አሁን ኮላቦሬት ያረጉትን እንደ ልጅ ሚካኤል ሚክ ዋን ደስ የሚባል ልጅም አለ እነሱ ከነሱ ጋር የሰራቸው ሙዚቃዎች እንደገና አንድ ሙዚቃ ተጨምሮ ወደ መጨረሻው አካባቢ ነው የጨመርኳቸው። ሶ እነዚህ ብሪሊያንት የሆኑ ሙዚቃዎች ናቸው የሰራናቸው። እንደውም ከሰውም ጋር ጥሩ ደስታን ፈጠሩና በዚህ ስሜት ነው የተጀመረው አልበሙ እና ደስ የሚልም ተርን አውት ነው ያለው። በጣም ደስ ይላል። እሺ ወደ ሌሎቹ ጥያቄዎች እንሂድ። ከስለ አልበሙ ሌሎች ጉዳዮች ምስላሉ እናነሳለን ወደ በኋላ ላይ። ዙሩት ተጀምሯል። ስለ ቤተሰቦችን ጋራንቲ ትንሽ ነገር ስለ ቤተሰቦች ማለት ስለ ወንድሞች ሊሆን ይችላል። ስለ ቤተሰቦች ወንድሞች አሉ እንደዚህ እናትና አባት አሉኝ። በእርግጥ እናቴ በህይወት የለችም አርፋለች። አባቴ እዚህ ሀገር አይኖርም አሜሪካን ሀገር ነው የሚኖረው። ያደግኩት ከአያቴ ጋር ነው ከአያቴና አክስቶቼ አጎቶቼ ጋር። አርያ ወልደ ሚካኤል የሚባል አጎት አለኝ ሙዚቀኛ ሚሊኒየም ባንድ ውስጥ አስታውስ እንደሆን ኪቦርዲስት ነው። እሱ ለእኔ ትልቅ ኢንስፓይሬሽን ነው ሙዚቃ ውስጥ እንደገባ ካደረጉኝ ሰዎች አንዱ ነው። እህት አለኝ በጣም መወዳት ወንድም አለኝ በጣም መወደው። ከዛ ውጪ 12 ዓመት ልጅ አለኝ ዜማ ሊበኩል የሚባል ሰው ይህን ይመስላል። በጣም ደስ ይላል። ስሙም ደስ ይላል ልጅ ዜማ በጣም ይሄ ዘፈን ባይዘው የትግረኛው ቢት ያለው ዘፈን ከሳሚ ጋር ትዝ ይለኛል። ይህን ግጥሙ ታልቆ ዘፈኑ ሲወጣ የፍቅር ብቻ ዘፈን አይደለም ይሄ ዘፈን እያልና ወራ ነበር ከሳሚ ጋር። ምክንያቱም የልጄስም ዜማ ነው የልቤ ዜማ ሲሆን የዘፈኑም ስለ መለያየት መነፋፈቅ ምናምን ስለሚያወራ ግጥሙ ልጄም ዛምቢያ ሀገር ነው የሚኖረው ከእናቱ ጋር እዚህ አይደለም ያለው
እሱ ሲናፍቀኝ ምን ይልብ ይዘይ ማለት እሱም ነው እያልኩ አወራው ነበር ሳሚ ሶ ኢዝ ዘፈን በተጓደኝ ለልጅም ያ ከልጅ ጋር ግን ትገናኛላችሁ አዎ እዚህም ይመጣል እኔም እዛ አልፎ አልፎ ሄዳለሁ አሪፍ ግንኙነት ነው ያለው በጣም ደስ ይላል እሺ ብዙ ገንዘብ የተቀበልክበት ዝግጅት የት ነው ስንት ብር አገኘ አይ ይለፈኝ የገንዘቡ ለፊ ይለፈኝ አዎ ምን ብራግ አላረግበት ወይ ምን አላረግበት እስ ቢዝነስ እስ ፋሽን አዎ ግን ዘዴ ነበረው ለምሳሌ ከእንደዚህ በላይ ብለ ማለፍችን ነበር ይለፈኝ በላይ ለምሳሌ አይ እንግዲህ እንደየ ስራ ይለያያል እዚህ ጋር ፐርፎርም አርግልኝ ብትለኝ አዎ እኮ አጠቃላይ እዚህ ጋር 1 ሚሊዮን ብር ክፈለኝ ብለህ እዚህ ጋር አክሴፕት አረጋለሁ አይ ኖ ያላቅም ስንት እንደተከፈለ ከዚህ በፊት ግን የተለያየ ነው ስማም ነው አዎ የተለያየ ነው ግን ከፍተኛው ነው የጠየቁት ኦኬ እሺ ከእንደዚህ 1 ሚሊዮን ደረጃ ተከፈለ ያቃል ግን በፐርፎርማንስ ሳይሆን በአልበም አዎ እሺ አየ ለነገሩ አዎ ለስራ የተከፈለው ቢዝነሱም ላይ ያለው ገንዘብ ይታወቀን ማለት ማን በየአለን ማቀም በየአለን ስታንዳርድ ተታገኙ ከፈለን ገንዘብ ይታወቀን እሺ ከማን ጋር መስራት ትፈልጋለህ ምን መጣመር የምትፈልገው ኮላቦሬሽን ነው አዎ ከኛ ጋር አርቲስቶች ጋር ኮላቦሬሽን እኔ ምን አይነት አስተሳሰብ መሰለ ያለኝ I don't mind any kaulum tru muzikanyoch skon dress tru akme yallo muzikanya skon dress any mess just things skon I don't mind collaborate marak betam amnal collaborate marak ahon lemisale zi album laim kenne lij mikael ga kenne mikwan das na mikwan specially ahon yemetto yallo artistoch nacho adis nacho na ka popular konut belay አዲስ ክሬቲቭ ኮኑ አርቲስቶች ጋር መስራት በጣም ደስ ይለኛል አንደኛ ሙዚቃም ኢንጆይ አረጋለሁ አዲስ ክሬቲቪቲ ሲገኝ አዲስ አርቲስት የሆነ አዲስ ሳውንድ ይዞ ሲመጣ በጣም ነው ደስ የሚለኝ ኢንጆይ አረጋለሁ እኔንም ሪፍሬሽ ያረጋኛል ሳዳምጠው ስለዚህ እነዚህንም አርቲስቶች ገና አዲስ የሚመጡትን ፕላትፎርም መፍጠር እነሱም እንዲሰሙ እንዲደመጡ ማድረግ ደስ ይለኛል ግን የሚሰሩት ስራም አዲስ ነገር ይዞ ይመጣ መሆን አለበት ብያምናል እንጂ ከሁሉም ጋር ሌሎቹ ተልከም ከመጥላቸው አርቲስቶች ጋር ግን መታሰው ከከሌ ጋር ብዘፍን በቃ አንዱ ደስ ይለኝ ነበር የምትለው በተለየ የምትመኘው አርቲስት የለም እንደዚህ በመመኘት ያው ጥላውን ገሰ ቢኖር በህይወት ትልቅ እድልና ክብር ነው ከነጋሽ ግርማ በየነጋ በጣም መወደው ማከብረው አርቲስት ነው ከሱ ጋር የሱንም ሙዚቃ መጀመሪያ ጃኖ አልበም ላይ ተጫውቻለሁ ከኔ ላይ ልብሽ ሚለው ከዛ ውጪ ደግሞ አንድ ስቴጅ ላይም ዘፍነናል ብዙ ጊዜና ቢያንስ ስቴጅ ሼር የማድረግ ቻንሱን አግኝቻለሁ ከሱ ጋር ትልቅ ደስታ ተሰምቶኛል ግን በህይወት የለም እንጂ ተስፋዬ ገብሬ በጣም በቃ ማደንቀው የነ ጄምስ ብራውን ያ ኤነርጂ በቃ ትልቅ በድምጹም ማከብረው አርቲስት ነውና እሱ በህይወት ቢኖር ከሱ ጋር ተስፋዬ ገብሬ ደስ ይለኝ ነበር የሙዚቃ መሳሪያ ጫወታለህ ምትችለዋለህ? አዎ ድራም ጫወታለሁ። ድራም ጫወታለህ? ያ ዝም ብሎ ለራስህ ፍጆታ ነው ወይስ ለበደም ስቴጅ ላይ ከባንድ ጋር መጫወት ብቻ ሳይሆን እየዘፈንኩም ጫወታለሁ? አንድ እንደውም አይተው ካልሆነ ከሆነ የሳም ኮክን ዘፈን ድራም እየተጫወትኩ እየዘፈንኩታለ ከን የሄኖክስ ፕራክቲስ ሩም ሚል ሄኖክ ተመስገን የሚያዘጋጀው ዩቲዩብ ሾው አለ እዛ ላይ ከነሱ ጋር ድራሙን እየተጫወትኩ አት ዘ ሴም ታይም እየዘፈንኩ ተጫውቻለሁ ሶ ፕሮፌሽናሊ መጫወታለሁ ለማለት ነው አይ ጥሩ ነው እሺ ሌላ የሆነ ነገር ቢያጋጥም ማጋ ነው የምትደውለው ሚገርም ያው ቤተሰብ እንዳለ ሆኖ ሳሚ ጋር ደውላለሁ ሳሚ ከወንድምም በላይ ነው እንደ ማኔጀርም ብቻ ሳይሆን ወንድምም ነው ብዙ ነገር ነውና ብዙ አመትም አብረን ወደ ኦልሞስት 13 አመት አብረን ነው የቆየነው ከጃኑ ጀምሮ
سو بزونا قروش كا بزونا قر بيعقد تمين عندس كوين قر بيعقد تمين سامي قال له دولش لالو إيشي دجاج ما متواشون قر دجاج مني مواش ولا أكل من مواش على لا سند الله نوع جن دجاج مني مواش إلين تلاقي ساعة دجاج متواش لا مثال يا ولد مثال إذا سويت مواشوت درش الله روس ما يتعود إني أي توب يستوي إنه درش الله بلا كارمش مكرهش ما درج ولا نيو نو تان نيد بند يلون نو كمان قدو عن دينجا تعمل إلا كراوجز نو يا قط أنا هولي سبرايزينج نجار الله سلازي درش الله يا ودم سوهم بتعم ما كاتشون كوميترن إن بلون ميسو أون تايم نجني اللهم بلون ميسو سوهج بزينة غير ود كوه عنيا تقولونا راسيم بزوج زيارة كيس لمك دزنا بيوشال إيشي بيوت مسكات متفلقو نقدر من دنو ديبة هون نقدر على مثله بيوت هي موسيقى يعني فموسيقى إثيوبيا أوس بتشانس يعني إنترناشنالي تلك سران سرير شيء ما كرب فلقالو عندنا راسين بلا راسين بتشانسون يا غراتشن موسيقى زادر جادر سمايت اني مساله تلك دستايل مكنياتم بتام سلام متتمامنبت يا غراتشن موسيقى بتلي قنيتوچو بتام سلام موداتشو بياندادو بمسراو البوم لاي كزي بوحالا قنيت يالو موسيقى كاني ميطفا يمسلني مكنياتم زا لاي نو تلكو ريسيبي ኢትዮጵያዊ ሙዚቃኛ በእያምናለሁ የቲንግ ሬጌም ስራ አሬንቢም ስራ አፍሮቢት ስራ ዩ ኔም ኢት ቅኝት ሲቀላቀልበት ለኛ ሀገር ብቻ ሳይሆን አፍሪካ ለዓለም ሁሉ ትልቅ ዩኒክ የሆነ ሳውንድ ይፈጠራል እና ያንን ስለመወደው ስለማከብረው በዛ ደረጃ ዓለም ላይ የኔ ሙዚቃ ደርሶ የሀገራችን ሙዚቃ ደርሶ ማየት ስለምፈልግ ያ ነው ትልቁ ምኞቴ አንድ ጥያቄ በዚሁ ልጠይቅ ከዚህ ከዙሩ እንኳን የወጣ ጥያቄ ነው ከጃኖ ባንድ ጋር የ በተለያዩ ሙዚቃዎችን ሰርታችኋል ኮንሰርቶች ማለምን ዞራችሁ ብዙ ነገር አቀርባችኋል ከትልልቅ ሙዚቀኞች ጋር ሰርታችኋል ምን ተማርክ በሙዚቃው ላይ ምን እንደያየው የተለየ ነገር በማለት በአጠቃላይ በሙዚቃ ህይወት ላይ በሙዚቃ ህይወት ላይ አዎ ያን ሁሉ ልምድ ማግኘት ምን እንድታውቅ አደረገ በጣም بموسيقى بزي باسرامت يونال انجدي جانو هونن سنسارا بتام تلك ود اوردم مالو دس ميلم نغر الله عندنياو اند جانو سنسارا يو جروب نو جانو نعم بجروب مسراتني مسله بليسينج نو مالت تشلالو مكنياتم اندو سيداكم اندو نياصنانا اندو ياتنكره نو ميسرا በዛው ስትም ደሙ ትልቅ ፋይቱም አለው ስትራግል የምታረግበት ነገር ያሳ መላይት ይኖራል ብዙ አይነት ነገሮች አሉ ሁሉም አልጋባልጋ የሆነ መንገድ አይደለም እንደገና ደሙ እንደ ግሩፕ ሆነ ሰሰራና እንደ ግለሰብ ሆነ ሰሰራኛ ሀገር ላይ ትልቅ ልዩነት አለ እንደ ግለሰብ ሆነ ሰሰራ ፋይናንሻሊ ብዙ ነገር ቤኔፊት ልታረግ ትችላለህ ውሳኔዎችን በግሌ የመወሰን ቻንስ ይኖራል አዘ ግሩፕ ሰሰራ ደሙ ብዙ አይነት ውሳኔዎችን አንድ ላይ ሁሉንም አንድ አይነት ስሚዘን ስለምንጓዝ ሁሉንም የሚያማከለው ሳኔ መወሰናል በእኔ ባይስ ማማኝ አንድ አንድ ጊዜ ኮምፕሮማይዝ አድርገህ ልትተው ትችላለህ ልክም ሆነ ልክ እንዳልሆነ ትሪት ልትደረግ ትችላለህ ወይ ደግሞ ተሳስተህ ልትታረም ትችላለህ ሌላው ልክ ሆኖና ከዛ ግን በላይ ምንድነው ትልቅ ኤክስፒሪየንስ ያደረግነው እንደ ጃኑ በጣም ሙዚቃችን ዓለም ላይ ቱር ባረግንባቸው ጊዜያቶች ሁሉ only ethiopian ብቻ ሳይሆኑ ኢትዮጵያ ያሉሁን ዜጎች ራሳቸው impressed የሆኑበት ባንድ ነው አንደኛ የሙዚቃኞቹ ቅንብር የድምጻዮቹ ቅንብር ሁለት ሴት ሁለት ወንድ አለ እኔ ሲዘፍን አንዳቸው ባክ ያደርጉኛል እነሱ ሲዘፍኑ እኔ ባክ አረጋቸዋለሁ ሙዚቃኞቹ አብረው the whole moon stage ነው እንቆጣጣረው አስር የሆነ ሙዚቀኛ ነው ሙስከኛ ጋር stage ላይ ባንድ የሚሆነው so ያ ሁላ energy በጣም በኢትዮጵያ ሙዚቃ ቀኝት ውስጥ ተቀላቅሎ ስናቀርበው የrock and roll energy አለው እየዘለለ ምናምን በቃ everything ሲታይ ሰው
ኢትዮጵያ ብቻ ሳይሆን ኢትዮጵያ ያሉኑ ብዙ ትልልቅ ቦታዎች ላይ እንደ ኒውዮርክ የመሳሰሉ ትልቅ ፕሮዲውሰሮች አርቲስቶች የሚገኙበት ቦታ ሁሉ ተጫውተናልና ይሄ ኢምፕሬሽን በቃ ሰው ጋር አግኝተናል እና ደግሞ ምንድነው ሌላ ጽናትንም ተምረንበታል 10 አመት መቆየት አይደለም በእኛ ሀገር ሲስተም በውጭዎቹም ላይ አይቆዩ ብዙዎቹ ምሳሌ መጥቀስ ትችላለህና በቅርብ ጊዜ ተበታተኑትና ከዛ ውጪ ግን ምንድነው ሙዚቃ ሙዚቀኛው ብቻ አይደለም ሙዚቃ ስለዘፈንን ብቻ ወይ ክሬት ስለአረግን ብቻ አይደለም ይኖረው ከዛ ጀርባ ሰው ያስፈልጋል ጋይድ የሚያደርግ እውቅና ሲመጣ በጣም መጥፎ ነገር ነው ባንዴ አፍርቶ ሊጥልህም ይችላል at the same time ደሞ ትልቅ ቦታ የሚያደርሳል ግን ያንን ማኔጅ የምናደርግበት ብዙ ብዙ አይነት ሰዎች ከጀርባችን ነበሩ ሳሚ አንደኛው ነው psychologically spiritually ከጀርባችን ሆኖ በጃኖ እኛ ከምናምንበት በላይ ጃኖ ላይ የሚያምን ሰው ነውና ሌላው ደግሞ እንደነ ኤርሚያስ አመልጋ financially visionአችንንም ተረድቶ አብሮም ብዙ ጊዜ ቆየ ሰው ነው አዲስ ገሰሰ አዲስ ገሰሰ በጣም ትልቅ የማኔጅመንት ስኪል ያለው ከብዙ ትልቅ አርቲስቶች ጋር የሰራ ሰው ነው ሌላ ደግሞ አንድ ሰው አለ አሁን ያለንበት ስቱዲዮ ይሄ ቤቱ የራሱ ባለቤቱ ዘካሪያስ ይባላል ብዙ ጊዜ እንደም ተናግሬ አላቅ እሱ ትልቅ ሰው ነው ለኛ በጣም ሌሎቹ እንደ ቀደም እንደጠራው እንደ ኤርሚያስ እንደ አዲስ እንደ ሳሚ እና ሰዎች እንዳለ ሆኖ ደግሞ ይሄንን ቤት ደግሞ ልክ እንደፈለግን እንድናረገው ከጃኖ ስቱዲዮ ሆኖ ነው ስንት አመት የሚታወቀው እንደዛ ይሄንን አላማችንን ስፔሻሊ ሳሚን ተረድቶት እንድንቆይ የሚመጡብንን ውጣ ወረዶች ሁሉ እንድንሸከም እንድናልፋቸው ከኛ ጋር በመተባበር ያቆየን ሰው ነው ሰው ሁሉም የራሳቸው የሆነ ቅድሜ እስካሁን የጠራውል ሰዎች ኳሊቲ ያላቸው ሰው ብዙ ጊዜ ለማያውቀው ሰው ሙዚቃ ሲባል ኢንተርቴይንመንት ብቻ አድርጎ ነው የሚያስበው ግን እኛ ሀገር ላይ ስትኖር እንደ ሌላው አፍሪካ ሀገር ወይ ዌስተርን ሀገር ሁሉ ነገር የተሟላለት ኢንዱስትሪ አይደለም በሚሊየን የሚቆጠር ሰው ይዝናናበታል ግን አርቲስቱ ደግሞ ውስጥ ለውስጥ ስትራግል የሚያደርግበት ብዙ ኢሹዎች ይኖራሉ ሰው እነዛን ነገሮች እግዚአብሔር ይመስገን ብዙ ሰዎች አሁን የጠራውል ሰዎች ከኋላ ባክቦን ሆነው ዚንድንደርስ ረድተውናል ስለዚህ መናገር የምፈልገው ሙዚቃን መስራት ጊፍት ሊኖር ይችላል ስጦታ ሊኖር ይችላል እንደ ሮናልዶ ሃርድ ወርከር ልትሆን ትችላለህ እንደ ሜሲ ደግሞ ታለንትድ ልትሆን ትችላለህ ግን ሃርድ ወርከርም ብቻ መሆን በቂ አይደለም ታለንትድ ብቻ መሆን በቂ አይደለም ምን ይላሉ 99% ሃርድ ወርክ 1% ታለንት ይባላል ያቺ 1% ግን ተራ ነገር አይደለችም እንደ ሬሲፒ ናት ሁሉ ፋብሪካ ከፍተ ምናምን ከፍተ ሁሉ ምግባቱን አርገ ያቺ መጨረሻ ላይ የሚያርጓት ሼፎች ሬሲፒ አለች ያቺ ታለንት ናት ሶ ሳከደ ይለችም አይሆንም ስለዚህ እነዚህ ሰዎች ደግሞ ከጀርባ ባክቦን ሆነው የቆየን ሰዎች ነንና በዚህ 10 አመት ውስጥ ብዙ አይነት ኤክስፒሪየንስ ነው ያገኘሁት ሙዚካሊ ማቹር አድርጌያለሁ ብዙ ነገር ተምሬያለሁ አብሮ መስራትን ተምሬያለሁ ዓለም ላይ ያለውን የሙዚቃ ካልቸር ኤክስፒሪየንስ አድርጌያለሁ ሶ በዚህ መግለጽ ይችላል የሁለተኛው ዙር የመጨረሻ ጥያቄዎች እንደቀድሙ የንጽጽር ጥያቄዎች ናቸው ስለዚህ ቶሎ ቶሎ መልሰው ሁለተኛው ዙር እንጨርሳለን ከንጽጽር ደሞ አትልፈም እንዴ ጋራ ቆይ ካረና ከዛ ሶስተኛው ዙር እናጠናቅቃለን እሺ ስለዚህ እንቀጥል ከዳዊት መለሰና ከሽዋንዳይ ዳዊት መለሰ ከሰለሞን ቦጋለ እና ከሳምሶን ቤቢ ሳምሶን ቤቢ እሺ ከጃኪ ጎሲና ከወንዲ ማክ እሺ ነው መመለስ ስላለብኝ ነው መመለሰው እንግዲህ እ
almost a massage style style artist ocean in the casco. That's a tension. But Targa Charif number again. One demon. Nation. Benagarachle? Leyandan, naturally, I'm a little. ያው በቃ በሙዚቃቸው የሆነ አንደኛው የሆነ ዲስብ ይችላል ይበለጥ ስለዚህ እሱ መልሳል በሱ ነው ምን ቀበለ እሺ ከጆኒ ራጋና ከሃይሌ ሩትስ ጆኒ ራጋ እሺ ከልጅ ሚካኤልና ከቴዲዮ ልጅ ሚካኤል ከያሬድ ነጉና ከሱ ባለው ያሬድ ነጉና ከሱ ባለው ሱ ባለው እሺ ሁለተኛው ዙር ተጠናቋል የቀረን አንድ ዙር ብቻ ነው ስለዚህ ስንመለስ ደግሞ ቀሩት ጥያቄዎች ትመልሳለ ማለት ነው እስካሁን ያው ይለፈኝ አንዱን ተጠቅመበታል ምንም ይለፈኝ ይለ ከዚህ በኋላ እሺ አይደለም እሺ ከዚሁ ከአዲሱ አልበም ላይ ከ13ቱ ዘፈኖች አንድ ዘፈን ብትመርጥ የቱን ትመርጣለ ከሁሉ ብታስበልጣ ሰልስቲ አይዳ በጣም ጥሩ ሰልስቲ አይዳ